ይህን በርገር ከበላ 300 ሺህ ብር ነው የሚወስደው። ዝግጁ ናችሁ? ድምጻችሁ አይሰማኝም። ሁለት ደቂቃ ነው ያለን። በሁለት ደቂቃ ውስጥ ይህንን በርገር በልቶ ከጨረሰ ሳላስብ ነው የመጣሁት። ድንገት ነው የመጣው። ባይዘ ድንገት ነው የመጣው። አባቴ ሰላም ናችሁ? እንዴት ናችሁ? ሰላም ነው? እሸቱ ነኝ። ላላወቃችሁኝ እንዴት ነሽ? ማማዬ ሰላም ናችሁ? በመጀመሪያ አቺን የመሰለች አበባ ላበረክት ነው። እንዴት ናችሁ? ሰላም ነው? በጣም ታምራላችሁ። የሆነ ቦታ እየሄዳችሁ ነው፣ ግን 10 ሺህ ብር የሚያስገኝ ነገር ደግሞ እኔ አለኝ። 10 ሺህ ብር? አዎ፣ ሽልማት አለው። በጣም ቀላል ነው፣ ውድድር ነው። ምግብ በልተ ነው 10 ሺህ ብር። እግዚአብሔርን የሚጣፍጥ በርገር ነው። ዮ በርገር ነው። በቲም ነው ውድድሩ። ካሸነፋችሁ 10 ሺህ ብር፣ ወይ ደግሞ ቲም ላይ እኔ ካንተ ጋር ወይ እኔ ከሷ ጋር መሆንም ይቻላል። በቃ ላደናቅፋችሁ 10 ሺህ ብር ተከተሉ፣ ተከተሉ። ይመቻችሁ። በጣም ነው የማመሰግነው። 10 ሺህ ብር። ያው ብዙ አብዛኛው ወጣት ነው። ምግብ ውድድር ዮ በርገር አዳማ ስትመጡ ፓን አፍሪካ ህንጻ ስር ነው ያለው። በቃ በርገር በትክክል ጣዕሙ አፋች ውስጥ የሚላወስበት ቦታ ነው። ብዙ ጊዜ በርገር ላይ አሁን ዳቦ ትልቅ ሆኖ ምናምን አፍ ላይ በቃ ዳቦ ምበላ የሚመስለኝ ጊዜ አለ። ዮ በርገር ትክክለኛ የበርገር ቴስት ያለው ቤት ነው። የምፈልገው 18 ተወዳዳሪዎችን ነው። ሽልማቱ ምንድነው ካላችሁ፣ የመጀመሪያውን ዙር ካለፉ በኋላ ወደ ሁለተኛ ዙር ላለፉት ሶስት ሰዎች ተወዳድረው አንደኛ ለወጣው 10 ሺህ ብር ነው። ያ አንደኛ የወጣው ሰው 10 ሺህ ብር ከተሸለመ በኋላ ጀግና ከሆነ በመቶ ሺዎች የሚቆጠር ገንዘብ አዘጋጅቻለሁ። አሁን መናገር አልፈልግም። አዳማ ዮ በርገር እንዲሁም በኮሜዲያን እሸቱ ኦፊሻል ቲዩብ ዛሬ የበርገርና የፒዛ የመብላት ውድድር ሊጀመር ነው። እንግዲህ ከኋላ እንደምታዩቸው ተወዳዳሪዎቻችን ፒዛ ቀርቦላቸዋል። ይሄን ይበላሉ። ይሄን ከበሉ በኋላ ጁስ አለ፣ ያን ጁስ ይጠጣሉ። ከጁስ በኋላ ውሃ አለ፣ ያን ይጠጣሉ። በዚህ ዙር ያሸነፈ ለቀጣዩ ዙር ያልፍና በርገር በልቶ 10 ሺህ ብር ይሸለማል። ፕሮግራሙ ሊጀመር ነው። 3 2 ተጀምሯል። እንግዲህ ተጀምሯል። እና ክረም እየበሉ ነው። ሞራል የታል? ኢክራም አንደኛ። ኢክራም ይጨርሳል። ኢክራም አሁን ያለ ነው። በአዳማ ዮ በርገር ነው። ሶስት ምድብ አለን። አንደኛው ምድብ ላይ አሸናፊዎቹን አውቀናል። አሁን በሁለተኛው ምድብ አሸናፊውን ለማግኘት እንወዳደራለን። ምድብ ሁለት በርገር ወደዚህ እየመጣ ነው። ለአንድ ተወዳዳሪ አንድ በርገር ተኩል ይደርሰዋል። የተወደዳችሁ በዮ በርገር ዓመታዊ የምግብ ውድድር ሶስተኛው ቡድን ላይ ደርሰናል። ሊጀመር ነው። እያንዳንዳቸው ከጓደኞቻቸው ጋር ነው የሚወዳደሩት። አንዱ ሰው ቀድሞ ቢጨርስ ጓደኛው ካልጨረሰ ወደ ቀጣዩ ጁስ መሄድ ስለማይችል ቆሞ ማበረታታት ይችላል። አሁን አሸናፊው በቀጥታ ለፍጻሜ ያልፋል። ስለዚህ በፍጻሜ ሶስት ተወዳዳሪዎች ብቻ ይኖሩናል። 3
ሁለት አንድ ጀምሩ። ሚሊዮንና ብሩክ ለባና ዮሐንስ አሪካና አቤል ፍቅርና በሱ ፍቃድ አቤት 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 ሚሊዮን መሳ አጀማመር ደስ ይላል አይደል? አዲካ ነጥብ እየጣለ ነው። በጣም ከሚበላው የሚጥለው የበዛ ነው። ሶፎንያስ የመጨረሻው ጉርሻ ሶፎንያስ እና ማመር የመጨረሻው ጉርሻ ነባ ዮሐንስ እና አዲካ ፉክክሩን አበርትተውታል። ዮሐንስ እየጨረሰ ነው። ነባም እየጨረሰ ነው። ነባና ዮሐንስ ባዮ በርገር አመታዊው የምግብ ውድድር ነባና ዮሐንስ ይህ የአንደኛው ዙር የመጨረሻው ቦታ ነው። ውሃቸውን ጠጥተው ከጨረሱ የምድብ ሁለት አሸናፊ ይሆናሉ። መሐመድና ሶፎንያስ አንደኛው ዙር አሸንፈዋል። ነባና ዮሐንስ የአንደኛው ዙር አሸናፊዎች ሆነዋል። ወደ ሁለተኛው ዙር አልፈዋል። ሰኔ አራት በቢሾፍቱ ደብረ ዘይት ከሁለት ዓመት ቆይታ በኋላ በአዲስ ስታንዳፕ ኮሜዲ የስታንዳፕ ኮሜዲ ንጉስ ነህ። ኮሜዲያን እሸቱ መለሰ ወደ መድረክ ተመልሷል። ተምታታብን ትኬቶቹን በደብረ ዘይት ቢሾፍቱ ዳሽን ባንክ ቅርንጫፎችና በአሞሌ ያገኛሉ። መደበኛ 100 ብር፣ VIP 500 ብር። ተምታታብን ሰኔ 4 በደብረ ዘይት ህይወት ንጻ። نحن سبا زتفطرنا كنچن قايكونا كنحزن ايكونا ايه سات لملكا مالاما كتتقمنا هاتي بريدي جناني دوبنا ديمتي جديني አሁን ኢትዮጵያ ውስጥ ማሉ ለማለት እኮ ይከብዳል። ውድቀት ማለት በተሳሳተ መንገድ ስኬታማ መሆን ማለት ነው። ስፔሻሊ ኮሜዲያን እሸቱ የኔ በቃ ታናሽ ወንድሜ ነው የሚመስለኝ። የፍጻሜውን ውድድር የሚወዳደረው ሰው ጥንድ ሆኖ ሳይሆን ሲንጉላር ወይም ነጠላ ሆኖ ስለሆነ አሁን ወደዚህ መጡና ማን እንደሚወዳደር ይመርጣሉ። ኑ እስኪ። እሺ፣ ቀጣዩን ውድድር የነ ምንታምርን ቡድን ወክላ የምትወዳደረው ሊዳ ነው። ከዮሐንስና ከነብዩ ዮሐንስ፣ ከሶፎንያስና ማህመድ ቡድን ውስጥ ሶፎንያስ። የፍጻሜው ውድድር በክለብ ሳንዱች ነው የሚደረገው። 10000 ብር ተዘጋጅቷል። ከዛ በኋላ ግን በኢትዮጵያ የምግብ ውድድር ታሪክ ተደርጎ የማያውቅ አዲስ ሰርፕራይዝ አለ። እሱን አብረን እናያለን። የተወደዳችሁ አመታዊው የዮ በርገር እና የዶንኪ ቲዩብ የምግብ መብላት ውድድር ፍጻሜው ሰዓት ላይ ደርሰናል። ይኸው ቃላችንን ጠብቀን
አስር ሺህ ብር ይዘን መተናል እስኪ አስር ሺህ ብር ይሄንን ሁለት ስላይስ ክለብ ሳንዱች በሁለት ደቂቃ ውስጥ በልቶ የጨረሰ ሰው 10 ሺህ ብሩን ይወስዳል። ሁለት ደቂቃ ከዜሮ 1 ሰከንድ ሲሆን 5 ሺህ ብሩ ይነሳል። በፈለገው ሰዓት ይጨርስ ቀድሞ የጨረሰ ሰው የ5 ሺህ ብር ተሸላሚ ይሆናል። ስለዚህ በሁለት ደቂቃ ውስጥ በልቶ ለመጨረስ 10 ሺህ ብር ለማግኘት ይፋለማሉ። የሚገርመው ነገር እነዚህ ወገኖቻችን እሷ አንድ ሙሉ ስፔሻል ፒዛ ሙልጭ አርጋ በልታለች። እሱ አንድ በርገር ከግማሽ እሱም አንድ በርገር ከግማሽ ሙልጭ አርገው በልተዋል። አሁን ደግሞ እንደገና ያው ሁለት ስላይስ ክለብ ሳንዱች ስፔሻሊ ለዚህ ውድድር ተብሎ የተዘጋጀ ነው። ሙልጭ አርገው ይበላሉ ተብሎ ነው የሚጠበቀው። ሶስት ሁለት መደረሰ ይበላ ጀምሩ። ሊንዳ፣ ሶፎንያስ እና ዮሐንስ አንዴ ቆይ ኮሜዲያን እሸቱ ኦፊሻል ዩቲዩብ ሰብስክራይብ አድርጉ። አሁን ጩ ሰርፕራይዙን ይፋ አደርጋለሁ። የዚህ ውድድር አሸናፊ ይሄንን ቦታ ለቆ መሄድ አይችልም። ቀጥሎ አንድ በርገር ከበላ 300 ሺህ ብር ይሸለማል። ቼክ ጽፋለሁ። ቀጥሎ አንድ በርገር ከበላ 300 ሺህ ብር ይሸለማል። ከዚህ ቦታ መሄድ አይችልም። የትኛው ማጃጁ ሶስት መቶ ሺህ የኢትዮጵያ ብር ቼክ ፈርም ያለው የዶንኪ ቲዩብ የምግብ ውድድር በዮ በርገር የተዘጋጀውን አመታዊውን የምግብ ውድድር አሸናፊ ሶፎንያስ መንገሻ የጨረሰበት ሰዓት 4 ደቂቃ ነው። ከዚህ ሳይወጣ አንድ በርገር ከበላ 300 ሺህ ብር ቼክ ተፈርሟል። ሁለት ደቂቃ 300 ሺህ ብር ትስማማለህ አትስማማም? ሶስት መቶ ሺህ ብሩን ያሸንፋል ወይስ ብሬ ይተርፋል የሚለውን በኮሜዲያን እሸቱ ኦፊሻል ቲዩብ አብረን እናያለን። አሁኑኑ ወደ ኮሜዲያን እሸቱ ኦፊሻል ቲዩብ ወስዳችኋለሁ። እዛው እንገናኛለን።